እነዚህን እቃዎች እንዴት ከAliExpress ላይ እንዳስመጣውና እናንተ የምትፈልጉትን እቃ ከAliExpress እንዴት አድርጋችሁ እንደምታዙ ያለውን ፕሮሰስ አንድ ባንድ እናያለን። ኢትዮጵያ ውስጥ ከገባ በኋላ ፖስታ ቤት ያለውን ሂደት አንድ ባንድ አሳያችኋለሁ። ከዛ በተጨማሪ ደግሞ ማዘዝ ፈልጋችሁ ፔመንት ሜተድ ለተቸገራችሁ ባለፈው የሰራነው ቪዲዮ አለ። እዛ ላይ ቶፕ አፕ ለማድረግ የውጭ ባንክ ማስተር ካርድ የለንም እንዴት ነው በኢትዮጵያ ብር ቶፕ አፕ ማድረግ የምችለው ብላችሁ ኮሜንት ሴክሽን ላይ ጠይቃችሁናል። እሱንም አብሬ እመልስላችኋለሁ። በዛው ካርድ እንዴት በኢትዮጵያ ብር ቶፕ አፕ አድርገን እንዴት እቃውን እንደምናዝ አንድ ባንድ እናያለን። ከዛ በተጨማሪ ደግሞ አንዱን መጨረሻ ላይ አንቦክስ እናደርገዋለን። ሙሉ ቪዲዮን ተከታተሉ። ሰላም ውድ የቻናላችን ቤተሰቦች፣ ለዚህ ቻናል አዲስ ስለሆናችሁ ናቲ ተፈሪ ይባላለሁ። በዚህ ቻናል ላይ ጠቃሚ ሀሳቦችን እናነሳለን። ለዛ አይነት ጠቃሚ ሀሳቦችን የምትፈልጉ ከሆነ ደግሞ ይህን ቻናል ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። በዛሬው ቪዲዮ ከAliExpress ላይ እንዴት አድርጋችሁ እቃ እንደምታዙ ያዘዛችሁትን እቃ ደግሞ የት ደረሰ የሚለውን እንዴት አድርጋችሁ ትራክ እንደምታደርጉ ኢትዮጵያ ውስጥ ደርሶ ደግሞ የፖስታ ቤቱን ሂደት እንዴት አድርጋችሁ ከፖስታ ቤት እንደምትቀበሉ እናያለን። ድንገት ደግሞ የጉምሩክ ኬዝ ካለበት ደግሞ እንዴት አድርጋችሁ ጉምሩክ ሄዳችሁ ሶልቭ እንደምታደርጉ አንድ ባንድ ባይ ዲቴል እናያለን። ከዛ በተጨማሪ ደግሞ የሁሉ መንገድ ፕሮሰስ ስንሄድ ፔመንት ሜተድ ወሳኝ ናት። ፔመንት ሜተዷንም በደንብ አድርገን እናያለን። አሁን የምንጀምረው ማንኛውም ብራውዘር ላይ www.aliexpress.com ብለን ዌብሳይቱ ላይ እንገባለን። www.aliexpress.com የሚል ዌብሳይት ላይ እንገባለን። ስንገባ አሁን እንደምታዩት እንደዚህ ነው የሚመጣው። ሳይኒን ካላረጋችሁ ምን ማድረግ አለባችሁ? ሳይኒን ማድረግ አለባችሁ ማለት ነው። በኢሜይላችሁ ሬጂስተር ማድረግ አለባችሁ። ሬጂስተር ስታደርጉ ሌላ ምን ማድረግ አለባችሁ? አድሬሳችሁን ሲላክ በማን ስም እንደሚላክ ስልክ ቁጥራችሁን ማስገባት አለባችሁ። እሱ የምናገኘው ሲቲንግ ላይ እንገባለን። ሲቲንግ ላይ እዚህ ጋር እንደምታዩት ሺፒንግ አድሬስ ይላል። ሺፒንግ አድሬስ ላይ ስንገባ ምን ያመጣልናል? የኛ አድሬስ ይመጣል ማለት ነው። እዚህ ጋር እንደምታዩት የት ነው ያለው? አዲስ አበባ ይላል። አዲስ አበባ ኢትዮጵያ። ከዛ 1000 ነው የአዲስ አበባ ኮድ፣ ፖስታል ኮዱ 1000 ነው እንደምታዩት ማለት ነው። እዚህ ጋር እንደምታዩት ካንትሪ ይላል። ካንትሪ ኢትዮጵያ አድርገናል። ስማችንን አስገብተናል፣ ስልክ ቁጥራችንን አስገብተናል። ዘን አድሬሳችን አዲስ አበባ ነው። በአዲስ አበባ 1000 ያስገባንበት ማለት ነው። ባይ ዲፎልት ይሄ እንዲሆንልን እናበረዋለን። ራይት ክሊክ አድርገን እናበረዋለን። ከዛ ምንድነው ኮንፊርም ነው የምንለው ማለት ነው። ኮንፊርም ስንለው ይሄ አድሬስ ባይ ዲፎልት እቃ ስናዝ በዚህ አድሬስ ነው የሚመጣልን ማለት ነው። ከዛ ውጭ ፔመንት ሜተድም ቀድመን አታች ማድረግ እንችላለን። ካልሆነ ደግሞ እቃው ስናዝ አታች ማድረግ እንችላለን። አሁን ሆም ላይ እንሂድና እቃ እንምረጥ። ማዘዝ የምንፈልገው እቃ ምንድን ነው የሚለውን አብረን እንመርጣለን። በጣም ብዙ አይነት እቃዎች አሉ እንደምታያቸው፣ የወንድ የሴት ኤሌክትሮኒክስ የተለያዩ እቃዎች አሉ። እንደምትፈልጉት ምን ማድረግ ትችላላችሁ? ማዘዝ ትችላላችሁ። የፕሌይስቴሽኖች አሉ፣ ኤርፎኖች፣ ማውዝ፣ እንደምታያቸው ልብሶች፣ የምትፈልጉ ጫማዎች አሉ፣ ቦርሳ፣ ጌሚንግ፣ ፓወር ባንኮች፣ ስፒከሮች፣ ቲሸርቶች፣ መነጽር፣ በጣም ብዙ አይነት እቃ አለ። እናንተ ማዘዝ የምትፈልጉት ምንድን ነው? እዚህ ጋር እንደምታዩት ሰርች ማድረግ ትችላላችሁ አንድ ማዘዝ የምትፈልጉትን። ከዛ ውጭ ደግሞ እንደዛ ስፔሲፊክ ደግሞ ፊልተር ማድረግ ትችላላችሁ። አሁን እዚህ ጋር እንደምታዩት ካታጎሪ አለ። ካታጎሪ አለ ለወንድ ልብስ ብቻ ከሆነ የሴት ዊግ፣ የተለያዩ ነገሮች እዚህ ላይ ገብታችሁ ፊልተር ማድረግ ትችላላችሁ ማለት ነው። የወንድ ልብስ ከሆነ ራሱ ልብስ ሆኖ ምንድን ነው የምትፈልጉት? ጃኬት ነው፣ ሾርት ነው፣ ምንድነው የምትፈልጉት የሚለውን፣ ቲሸርቶች ነው የምትፈልጉት የሚለውን መምረጥ ትችላላችሁ ማለት ነው። እሱን ከመረጣችሁ በኋላ ምንድነው የምታደርጉት? አሁን ለምሳሌ ይህንን ብመርጥ ወደ ምን ይወስደኛል? እቃዎቹን ያሳየኛል። የምፈልገው ይሄ ነው የሚለውን ይሄኛውን እንይ ብንል እንደምታዩት ፕሮዳክቱን ማየት ይችላለሁ። ፕሮዳክቱን ሙሉ በተለያዩ ፎቶዎች የተሰሩ አሉ። ፒሲ ላይ ተቀምጦ ያለው አለ። እንዴት እንደሚሆን እንዴት ልናይ እንደምንችል መጀመሪያ እንደዚህ ነበር፣ ከዛ እንዴት ነው የሚለውን ሙሉ ያሳየናል ማለት ነው። ዋጋውን እናያለን። ዋጋው የሚስማማን ከሆነ እናዛለን፣ የማይስማማን ከሆነ እንተዋለን። የሚስማማን ከሆነ ምንድነው የምናደርገው? እዚህ ጋር አድ ቱ ካርት እናደርገዋለን። ካርት ውስጥ ሲገባልን በምንፈልገው ሰዓት ባይአውት እንድናደርገው ማለት ነው። ከዛ ውጭም ሌላ የምንፈልገውም ካለ ሆም ላይ እንመለስና ምንድነው የምናደርገው? ቼክ ነው የምናደርገው። እዚህ ጋር አሁን 1000 ብር ይላል። በኢትዮጵያ ብር ነው የሚያሳየን፣ ኢትዮጵያ ቅድም ስላልነው ማለት ነው። በኢትዮጵያ ብር ያሳየናል። እሱን ክሊክ አደረግን። እንደምታዩት ፋን ነው የላፕቶፕ ማስቀመጫ ፋን። እናየዋለን። የምንፈልገው ከሆነ ይህንን ማዘዝ እንችላለን። ዋጋው እዚህ ጋር አለ። ከዛ ውጭ ደግሞ በብላክ ነው ሙሉ ነገሮችን እዚህ ጋር ያስቀምጥልናል። ከዛ ውጭ ይሄኛው ሺፒንግ ድጋሚ ያስጨምራቸዋል ይላል። እኛ የምንፈልገው ደግሞ ፍሪ ነው። እዚህ ጋር ግን ምንድነው ሺፒንግ ትከፍላላችሁ፣ ከእቃው ዋጋ 1900 ብር ጭማሪ ለሺፒንግም ትከፍላላችሁ ይላል። እሱን አንፈልግም። እኛ የምንፈልገው ሺፒንግ ፍሪ የሆነውን ሌላ እንፈልጋለን ማለት ነው። ለምሳሌ ይሄኛውን ብንመርጥ ዋጋው ስንት ይለናል? 1500 ብር ይለናል። ይሄኛው 1500 ብር ካለን በኋላ ፍሪ ነው ሺፒንግ ወደ ኢትዮጵያ ሲላክልን ፍሪ ነው። ከ14 ቀን እስከ 30 ቀን ይላል። ግን እንደዛም አይቆይም። 15-20 ቀን ቢቆይ ነው ኢትዮጵያ ውስጥ ለመድረስ። ማክሲመም ሄደ ከተባለ ብዛት ከፈለጋችሁ እዚህ ጋር እንደምታዩት ቁጥሩን መጨመር ትችላላችሁ፣ የምትፈልጉትን ብዛት ማለት ነው። እኛ የምንፈልገውን አንድ ነው። ስለዚህ አንድ ብቻ ተጫንኩት። ዘን አድ ቱ ካርት ማለት ይችላል። አድ ቱ ካርት ካልነው እዚች ጋር ካርት ላይ ምን ይሆናል? ይቀመጥልናል ማለት ነው።
ስንፈልግ ባይ አውት እንድንለው አድ ቱ ካርት ካልኩት ወዴት ይሄዳል? እንደምታዩት እንደዚህ ጋር ካርት ላይ ይቀመጥልናል። ከዛ ምንድነው ማድረገው? ምንድነው ቼክ አውት ነው የምንለው። ቼክ አውት አሁን ቼክ አውት ብለናል። ቼክ አውት ስንለው ፔይ ክፈሉ ነው የሚለን። እዚህ ጋር እንደምታዩት $12 ይለናል። ያ ማለት በኢትዮጵያ 1511 ብር ነው። አሁን ባለው ሬት ነው የሚያስብልን ማለት ነው። ፔመንት ሜትር አስገቡ ይለናል። ፔመንት ሜትር አስገብተናል። እንዴት ነው የምናስገባው? እዚህ ጋር አሁን አድ ኒው ካርድ ብለን ማስተር ካርዳችንን ቁጥር እንጽፋለን ማለት ነው። ባለፈው ስዊዝ ባንክ ስንከፍት እንዴት እንደሆነ አይተናል። እሱን ነምበር እናስገባለን፣ የካርድ ስማችን እናስገባለን፣ ዘን ቁጥሩን እሱ እናስገባለን፣ ሲቪቪው እናስገባለን፣ ዘን ሴቭ እንለዋለን ማለት ነው። አሁን ስላስገባን ምንድነው ያው ባይ ዲፎልት የገባው እዚህ ጋር ያሳየናል ማለት። ከዛ በኋላ ምንድነው የምናደርገው? ፔይ አውት ነው የምንለው ማለት ነው። ፔይ ስናደርገው እቃው ባይ ዲፎልት ቀጥታ ይታዘዛል። እቃው ከታዘዘ በኋላ ምንድነው ትራክ ነው የምናደርገው። እቃውን ከከፈልን ክፍያችንን ከከፈልን በኋላ ምንድነው ቀጥታ እቃው ይታዘዛል። እቃው ከታዘዘ በኋላ ምንድነው ትራኪንግ ነምበር ይሰጠናል። እቃውን አገኛችሁት፣ እቃውን ትራክ ኦርደር ስትሉት ምንድነው የሚያደርግላችሁ? እንደዚህ ያሳያቸዋል እቃው ምን እንደሆነ ሙሉ ዝርዝሩን የደረሰ ምን ደረሰ የሚለውን ያሳያቸዋል። ከዛ ውጪ እናንተ ትራክ ማድረግ ከፈለጋችሁ ቻት አርቢ 34 እንደዚህ የምትሉ አለች። እሷን ኮፒ ታደርጋላችሁ። ኮፒ ካደረጋችሁ በኋላ ምንድነው በዚሁ ትራኪንጉን መከታተል ይችላላችሁ። ከዚህ ውጪ ትራክ ማድረግ ፈልጋለሁ ካላችሁ ቀጥታ ሌላ ፕላስ ብላችሁ አንድ ዌብሳይት ላይ ምንድነው የምታደርጉት? ትራክ እንዲያደርግላችሁ ዩኒቨርሳል ትራኪንግ ስትሉት ይመጣላችኋል። ዩኒቨርሳል ትራኪንግ ላይ ያው ግሎባል ፓኬጅ ትራኪንግ አለ። እሱን ትጫናላችሁ። እዚህ ላይ ነምበራችሁን ታስገባላችሁ። አሁን ኮፒ ያደርግነውን አርቢ ምናምን የሚለው ዘን ትራክ ማይ ፓኬጅ ነው። ትራክ ፓኬጅ ስንለው እሱን ቼክ አድርገው የት እንደደረሰ ያሳያቸዋል ማለት ነው። ይሄው እዚህ ጋር እንደምታዩት ኬት ነው እየመጣ ያለው? ኦሪጂናል ከሲንጋፖር ነው። ዴስቲኔሽኑ ኢትዮጵያ ነው። ያለውን የደረሰ ምን ደረሰ የሚለውን እዚህ ጋር ማየት ትችላላችሁ ማለት ነው። አሁን የኛውን ፕሮሰስ አለፍን። ግን ካርዱን ያላስመጣችሁ ሰዎች፣ ካርዱ ላይ ቶፕ አፕ ማድረግ የተቸገራችሁ ሰዎች አሁን ካርዱ ላይ በኢትዮጵያ ብር እንዴት ነው ቶፕ አፕ የምናደርገው ካርዱ ላይ፣ ከዛ ደግሞ የምንፈልገውን ነገር ፔይ የምናደርገው የሚለው እናያለን። መጀመሪያ ለእኛ እጃችን ላይ ምን ያስፈልገናል? ዶላር ያስፈልገናል። ስለዚህ ምንድነው የምናደርገው? ፒቱፒ እንገዛለን ማለት ነው። ባይናንስ ላይ ገብተን ፒቱፒ በኢትዮጵያ ብር ምንፈልገውን ያህል በኢትዮጵያ ብር መግዛት ይቻላል። እዚህ ጋር እንደምታዩት ቴሌብር፣ ሲቢ የሚለውን ሙሉ ያሳየናል። በኢትዮጵያ ብር ከገዛም በኋላ ባይ ብለ ነው ሴል አለ ባይ አለ። ባይ ላይ ብለ ነው የምንፈልገውን ባይ ዩኤስዲቲ እንለዋለን። ዩኤስዲቲ ባይ ዩኤስዲቲ ካልነው በኋላ ምን እናደርጋለን? ቀጥታ እኛ እንገዛለን። ከዛ ላይ ወደ ዋሌታችን ይገባል፣ ወደ ባይናንስ ዋሌታችን ይገባል። ባይናንስ ዋሌታችን ላይ ከገባ በኋላ ምንድነው የምናደርገው? እኛ አሁን ኢቲቢ ኢቲቢ የምትለውን የምናደርገዋለን ዩኤስዲ እናደርገዋለን። ዩኤስዲ እናደርገዋለን። ዩኤስዲ ካደረግነው በኋላ ምንድነው ሴል ነው የምናደርገው። ያለንን ሴል ነው የምናደርገው። ሴል ስንል በምንድነው የምንቀበለው? ስዊስ ባንካችን ምን ብለናል? ዱካስ ኮፒ አይደል ያለው። ሰርች እናደርጋለን። እዚህ ጋር ፔመንት ሜትሩ ላይ በምን ባንክ ነው መቀበል የምትፈልጉት የሚለውን ዱካስ ኮፒ ባንክ ይለናል ማለት ነው። እዚህ ጋር እንደምታዩት ዱካስ ኮፒን ስትመርጡለት እዚህ ጋር በሱ ያደርግልናል። ስለዚህ አሁን ቅድም ባይ ብለን ነበር፣ አሁን ሴል አለው። እዚህ ጋር በዩሲዲ የሚሸጠን ቀጥታ ዱካስ ኮፒ ላይ ሴል እንለዋለን። ወደኛ ወደ ዱካስ ኮፒ ይገባል። ሴል ስትሉት የእናንተ የዱካስ ኮፒ ሙሉ መረጃ ማስገባት ይኖርባችኋል። ስለዚህ እዛ ላይ ይገባል። ከዛ በኋላ በካርዱ መግዛት ትችላላችሁ ማለት ነው። በኢትዮጵያ ብር ዩኤስዲቲ ገዝታችሁ ዩኤስዲቲውን ደግሞ ወደ ዩኤስዲ ዱካስ ኮፒ ላይ መቀየር ትችላላችሁ ማለት ነው። ከዚህ በኋላ ቶፕ አፕ ለማድረግ ምንም አትቸገሩም። ይሄን ከጨረሳችሁ በኋላ ምንድነው የምናደርገው? እንዴት ትራክ እንደምናደርጋለን። ትራክ አድርገን ነው ኢትዮጵያ ውስጥ ከገባ በኋላ ወደ ፖስታ ቤት ያለውን ሂደት ደግሞ እናያለን። እቃው አገር ውስጥ ከገባ በኋላ የሚሆነው ፕሮሰስ ምንድነው? ከፖስታ ቤት ስልክ ይደወልልናል። ከፖስታ ቤት ስልክ ከተደወለልን በኋላ ቀደም ያየነው ትራኪንግ ነምበሩን እና መታወቂያችንን አብረን በቴሌግራም አታች አድርገን እንልክላቸዋለን ማለት ነው። እሱን ከላክላቸው በኋላ ፕሮሰስ ያደርጉታል። ቀረጥ ካለው ቀረጥ አለው ተብሎ ይነገረናል። ቀረጥ ከሌለው ደግሞ ቀጥታ ፖስታ ቤት መታችሁ ውሰዱ የሚል ቴክስት ይገባልናል። ቀረጥ ካለው ደግሞ ድጋሚ ተደውሎ ቀረጣችን እንደዚህ ነው፣ በዚህ አካውንት ክፈሉት ተብሎ እዛው አካውንት ይሰጠናል። በዛ አካውንት ክፍያ እንከፍላለን። ቀረጥ ከሌለው ኦር ደግሞ ቀረጥ ካለው ክፍያ ከከፈልን በኋላ ምንድነው ያለው ፕሮሰስ? ፖስታ ቤት ነው የምንሄደው ማለት ነው። አዲስ አበባ ከሆናችሁ ዋናው ፖስታ ቤት እንሄዳለን። ዋናው ፖስታ ቤት ከሄድን በኋላ የመጀመሪያው 12 ቁጥር ነው ተለምዶ የሚባለው፣ እዛ ላይ ሄደን ትራኪንግ ነምበራችንን ጽፈን እንሰጣቸዋለን። ቼክ ያደርጉታል። እነሱ ቼክ ካደረጉት በኋላ እቃውን አምጥተው ይሰጡናል። ፖስታ ሳጥን ካላችሁ ምንም አይነት ክፍያ አትከፍሉ። ፖስታ ሳጥን ከሌላችሁ ግን 25 ብር፣ 30 ብር፣ 20 ብር ለእቃ ትከፍላላችሁ ለአንዱ እቃ ስትቀበሉ ማለት ነው። ፖስታ ሳጥን ካላችሁ ግን እዛው ሳጥናችሁን ቁጥር ስለሚያስቀምጡላችሁ በወረቀት እሱን አንስታችሁ ትሰጧቸው
ጀስት ሜምበር እንደሆናችሁ ስለሚያስቡ ምንም አይነት ክፍያ አይከፈልም። ከዛ በኋላ እቃውን ተቀበላችሁ መውሰድ ትችላላችሁ ማለት ነው። ከዛ በኋላ ምንም አይነት ከእናንተ የሚያስፈልግ ነገር የለም። ግን ማምጣት የሚቻለው መርሳት የሌለባችሁ ሁለቴ ነው። በአመት ውስጥ ሁለቴ ነው የሚባለው። ለምን እንደሆነ ባላውቅም ጀስት በአመት ውስጥ ሁለቴ ነው የሚባለው። ሁለቴ ካመጣችሁ በኋላ ድንገት ተሳስታችሁ 3 እቃ አዛችሁ ከሆነ በተለያየ ትራኪንግ ነምበር ነው የሚመጣው። አንድ አይነት ቢሆን አንድ እቃ በአንድ ትራኪንግ ነምበር ነው AliExpress የሚልከው። ሼን ይሻላል ተሰብስቦ በአንድ ይልካል። ይሄ ግን AliExpress በአንድ ትራኪንግ ነምበር መላክ ስለማይችል አንዱን በአንድ እቃ አንዱን በአንድ ትራኪንግ ነምበር ነው የሚሰጠው። 3 ከሆነ ሁለቱም ቀረጥም ካለው ቀረጥ ከሌለውም ይሰጣቸዋል። ሶስተኛው ምንድነው የሚሆነው? ጉምሩክ ይያዛል፣ ይወረሳል ማለት ነው። እሱን ደግሞ የምታስለቅቁት እንዴት ነው? እዛው ፖስታ ቤት ምድር ላይ የጉምሩክ መግቢያ ወረቀት ትቀበላላችሁ። እሱን ተቀበላችሁ ቦሌ ስካይላይት ጀርባ የጉምሩክ ቢሮ ትሄዳላችሁ፣ ታሳያላችሁ። ቀረጥና በቅጣት ተስተናግዳላችሁ ማለት ነው። እሱን ከፍላችሁ ቅጣትም አለው። ቅጣቱ ለምንድን ነው የሚፈቀደው? በአመት አንድ ሰው 2 ነው። ሶስተኛ እንትን ለማለት ቅጣት አለው። ለምን አመጣችሁ ተብሎ ሶስተኛ ቅጣት አለው። አሁን ከAliExpress የተቀበልነውን እቃ ኢትዮጵያ ውስጥ ደርሷል። አሁን አንቦክስ እናደርገዋለን፣ አብረን እንከፍታለን። እንደምታዩት አሽጎ ነው የተላከው። ስለዚህ ፕላስተር አለ። እዚህ አሽጎ ምን ብሎ የመጣው ላይክ እንዳይሰበር ነው። የሚሰበር እቃ ስለሆነ እንደምታዩት ፋን ነው ራሱ ላይ አለ። እንደምታዩት ፋናችንን የላፕቶፕ ፋን ነው። ከዛ ውጪ ምን አለው? ስልክ ማስቀመጫ አለው እየተጠቀመ እዚህ ጋር ላፕቶፓችንን እናስቀምጣለን። ዘንድ ደግሞ ላፕቶፓችን እዚህ ጋር ተቀምጦ እዚህ ጋር ስልካችንን አብሮ እናስቀምጣለን። እንደፈለገን እንጠቀመዋለን። ላፕቶፓችን እንዳይግል ጌሚንግ ላፕቶፖች ስንጠቀም አብዛኛው የምንሰራውን ስራ ስታክ እንዳያደርግብን ፒሲያችን ማቀዝቀዣ ነው። ስንት አለው? 1 2 3 4 5 5 ውስጡ 5 ፋን አለው። እንደምታዩት በግራ 2 አለው፣ በቀኝ 2 አለው፣ መሀል 1 አለው። ከዛ ውጭ ስልክ ማስቀመጫ አለው። እሷን ካልፈለጋችሁት ወደ ውስጥ ትገባለች ማለት ነው። እንደዚህ ከAliExpress እቃ ያዛችሁ ወደ ኢትዮጵያ ማስመጣት ትችላላችሁ። ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት ሰብስክራይብ ማድረጋችሁን እንዳትረሱ። እንደተለመደው ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልኝ። ቴንክ ዩ